አጼ ምኒልክም በሞቱ ጊዜ ተመሳሳይ የፖለቲካ ቀውስ ነበረ። አሁን በመጣው ለውጥ ጊዜም ተመሳሳይ ነገር ነው የተከሰተው። በእነ ዶክተር አሸብር ወልደ ጊዮርጊስ ላይ የተሰጠው እግድ እንዲጸና ትዕዛዝ ተላልፏል። በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መታሰራቸው ታውቋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኤርትራ ጦር በሰሜኑ ጦርነት ወቅት ጥፋቶችን እንደፈጸመ አምነዋል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቅርባለች። ኢትዮጵያ ካርቱም በሚገኘው የተባበሩት አረብ ኤሚሬቶች አምባሳደር መኖሪያ ቤት ላይ የተፈጸመውን ጥቃት በጽኑ አወግዛለሁ ብላለች። ሰላም ጤና ይስጥልን ውድ የኛ ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? ይህ የዜና ሰዓታችን ነው። ከላይ ለነገርናችሁ መረጃዎች ዝርዝር ጉዳዮችን አጠናክረን መጥተናል። ቆይታችሁ ከኛ ጋር ይሁን። በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መታሰራቸውን አምነስቲ አስታውቋል። በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታሰራቸውን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ አስታውቋል። ከመስከረም 18 ቀን 2017 ዓ.ም ጀምሮ ምሁራን፣ ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መያዛቸውን የሚጠቁሙ ሪፖርቶች እንደደረሱት አምነስቲ ገልጿል። አምነስቲ መስከረም 21 ቀን 2017 ዓ.ም ባወጣው መግለጫ እንዳለውም ይህ የዘፈቀደ የጅምላ እስር የህግ የበላይነት ማጣትን የሚያባብስ ነውም ብሏል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲግሬ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ እስር ዘመቻም መንግስት የህግ በላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸውን በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የአይን እማኞች መናገራቸውን አምነስቲ ገልጿል። ቲግሬ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎቹን ከመያዛቸው አስቀድሞ የእስር ማዘዣም ይሁን ፍተሻ ለማድረግ ፈቃድ አላቀረቡም። የታሰሩት ሰዎች በ48 ሰዓታት ውስጥም ፍርድ ቤት አልቀረቡም ብለዋል። የአይን እማኞች ለአምነስቲ እንደገለጹት በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታገቱት መካከል ይጠቀሳሉም ብለዋል። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲልም ሁኔታውን ገልጿል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እስር በአፋጣኝ ማቆም አለበትም ተብሏል። በታሰሩ ሰዎች ላይ ህግን ተከትሎ ክስ መመስረትና የህግ ስርዓትን መከተል ይገባዋል። ካልሆነም ሰዎቹን መልቀቅ አለበት። መንግስት የዘፈቀደ እስርን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ተናግረዋል። በእነ ዶክተር አሸብር ወልደ ጊዮርጊስ ላይ የተሰጠው እግድ እንዲጸና ትዕዛዝ ተላልፏል። የፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት መስከረም 21 ቀን 2017 ዓ.ም በዋለው ችሎት በመስከረም 8 ቀን 2017 ዓ.ም የሰጠውን እግድ ሊነሳ አይገባም በማለት የእነ ዶክተር አሸብር ወልደ ጊዮርጊስን አቤቱታ ውድቅ በማድረግ እግዱ እንዲጸና ትዕዛዝ አስተላልፏል። ዶክተር አሸብርና ባልደረቦቹ ከዚህ ቀደም ፍርድ ቤት ለነሱ እንደወሰነላቸው በመግለጫቸው ላይ መናገራቸው ይታወሳል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኤርትራ ጦር በሰሜኑ ጦርነት ወቅት በትግራይ በተለይም በአክሱም፣ አድዋና አዲግራት ከተሞች አንዳንድ ጥፋቶችን እንደፈጸመ ከሉዓላዊ የዩቲዩብ ቻናል ጋር ባደረጉት ቃለ ምልልስ ተናግረዋል። አክሱም ላይ የኤርትራ ጦር እየተንቀሳቀሰ እያለ የትግራይ ኃይሎች በኤርትራ ጦር ላይ ተኩስ መክፈታቸውን ተከትሎ የኤርትራ ወታደሮች በወሰዱት አጸፋ በመገናኛ ብዙሃን የተወራ የሰራውን ያህል ባይሆንም ሲቪሎችን መግደላቸውን ፊልድ ማርሻል ብርሃኑ ተናግረዋል። ትግራይ ውስጥ በተደረገው ጦርነት በኢትዮጵያና ኤርትራ ሰራዊቶች መካከል የእርስ በርስ የቁጥጥር ስርዓት እንዳልነበረም ፊልድ ማርሻል ብርሃኑ አምነዋል። አምነስቲ ኢንተርናሽናል የኤርትራ ወታደሮች አክሱም ውስጥ በመቶዎች የሚቆጠሩ ሲቪሎችን በጥቂት ሰዓታት ልዩነት መግደላቸውን በምርመራ አረጋግጫለሁ ብሎም ነበር።
ኢትዮጵያ ካርቱም በሚገኘው የተባበሩት አረብ ኤሚሬቶች አምባሳደር መኖሪያ ቤት ላይ የተፈጸመውን ጥቃት በጽኑ አውግዛለች። የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ የሱዳን ሁሉም ወገኖች ዓለም አቀፍ የዲፕሎማቲክ ሕግጋትን እንዲያከብሩና የዲፕሎማቲክ ሰራተኞችንና የዲፕሎማቲክ ተቋማትን አደጋ ላይ ከሚጥሉ ድርጊቶች እንዲቆጠቡ አሳስቧል። ኤሚሬቶች ለጥቃቱ የሱዳን ጦር ሰራዊትን ተጠያቂ ያደረገች ሲሆን የሱዳን ጦር ሰራዊት ግን ወንጀላውን አስተባብሏል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቅርባለች። ዋሽንግተን ይህንን ያለችው የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስኤድ በአውሮፓውያኑ 2020 የጀመረውን አለመግባባቶች በውይይት እንዲፈቱ ታሳቢ ያደረገ የአምስት ዓመት ፕሮግራሙን ማጠናቀቁን ይፋ ባደረገበት ወቅት ነው። በዚህም ወቅት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ለዓመታት የዘለቀ ግጭት ባለባቸው የአማራ፣ የትግራይና የኦሮሚያ ክልሎች ማህበረሰቡ ላይ በማተኮር ሲሰራ የቆየው የኢትዮጵያ ድጋፍ ፕሮግራም ብዙ ውጤት አስገኝቷል ብለዋል። በኢትዮጵያ ተባብሰው የቀጠሉት ግጭቶች በማህበረሰቡ ላይ እንዲሁም በኢኮኖሚው ላይ የተወሳሰቡ ችግሮችን ማስተካከላቸውን የጠቀሱት አምባሳደሩ ለአብነትም ኢትዮጵያ ከጦርነቱ በፊት ለተከታታይ 10 ዓመታት ከ8-10% የኢኮኖሚ እድገት ታስመዘግብ ነበረች። ቢሆንም ከ10 ዓመታት በፊት ከነበረበት በአሁኑ ወቅት እድገቷ በ2.5% አሽቆልቁሏል ብለዋል። በመሆኑም ችግሮች ከዚህ በላይ ከመክፋታቸው በፊት ግጭት ውስጥ ያሉ አካላት ወደ ውይይት እንዲመጡም ጥሪ እናቀርባለን። በዚህም አሜሪካ የወትሮ ድጋፏን ታደርጋለች ብለዋል። በተጨማሪም የኢትዮጵያ ድጋፍ ፕሮግራም የኢትዮጵያ ተወካይ ሳምስ ሀገር ፕሮጀክቱ ባለፉት ዓመታት በተከናወነው የኢትዮጵያ ድጋፍ ፕሮግራም በተሰኘው የዩኤስኤድ ፕሮግራም ድርጅቱ 189 ከሚደርሱ የሀገር በቀል ድርጅቶች ጋር በመሆን ድጋፍ የተደረገባቸው 375 አይነት ስራዎች ተከናውኗል ብለዋል። ከሁሉም በላይ ግን በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ ታቀርባለች ሲሉ መልእክታቸውን አስተላልፈዋል። ውድ ተመልካቾቻችን ለዕለቱ የነበሩን መረጃዎች እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስፍሩልን። ለእኛ ቴሌቪዥን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የእኛ ቤተሰብ ይሁኑ። ቸር ቆዩን።